አንዳንድ ሰዎች ከህይወታችን ወጡልን። በቃ ምንም ማናቃቸው ሰዎች ማለት ነው። ማናቃቸው ሰዎች ካሜራውን መተው አቁሚ ብለውኛል። የምትሰድቡኝ ሰዎች አላቸው። ምርካሽ ነሽ፣ ሴት አሰዳቢ። አንዳንድ ሰዎች ከህይወታችን ውጡ ብሏል አብርሽ። በእውነት አብርሽ እንደዚህማ ተከፍተህብን እንድትመጣ አንፈልግም። እውነት እኔ ተሰማኝ፣ በጣም ነው የተሰማኝ። በተለይ እንደዚህ ስትምል ዛሬን አያሳድረኝ። በቃ እውነት በጣም በጣም ውስጤ ነው የተሰማው። ቤተሰቦቼ ሩታም እየሰደባችሁ ነው። ምን አድርጌ ነው ይህን ያህል የምታወርዱኝ? አንቺ ሴት አሰደቤ ባለጌ የምትሉኝ ምንድን ነው? ለፍቅር ዝቅ ማለት ይህን ያህል ያሰድባል ወይ ብላለች። እኔ በበኩሌ ሩታ አፈቀርኩሽ እንጂ አልሰደብኩሽም። አብርሽም በእውነት አንዳንድ ሰዎች ከህይወታችን ውጡ ብሎ በጣም እውነት ከፍቶት ነው የተናገረው። ከዛ መሀል እኔ እንደማልሆን አንዱ ተስፋ አድርጋለሁ። እኔ እውነት አብርሽ ምናልባት ለምን ሩታን ታፈቅራለህ ብለህ ከተቀየምከኝ እንጂ እኔ መጥፎ ነገር እናንተን ብዬ አላውቅም። ኮመንትም ስጽፍ ያን ያህል መጥፎ ነገር ጽፌ አላውቅም። እኔ እውነት ቃላት ያጥረኛል። ውድ የፍሾ ቤተሰቦች ዛሬ በእማማ ጨቤና በናርዲ በምትባል ወንበዴ በእስልምና እምነት ላይ እየተጫወተች ባለች አንዲት ወንበዴ እህታችን በእሷ ጉዳይ በደንብ አጠቤ ላሰጣ ነበር። እማማ ጨቤን አስተያየት ነው እንደዛ ልመጣ አስቤ ኮሚኒቲ ላይ ፖስት አድርጌ ነበር። ሀሳቤን ቀይሬ ያለው በእነሱ ጉዳይ እመጣለሁ ወይ ነገ እመጣለሁ አይታወቅም። እስኪ ና አይ አትምጣ ምትሉኝ ካላችሁ ኮመንት ላይ ጻፉ። ዛሬ የመጣሁት ግን ያው በአብርሽና በሩታ ጉዳይ ነው። እንግዲህ ሰሞኑን በጣም አብርሽን ያበሳጨው ነገር ምንድን ነው? ፍቅር ቪዲዮ እንዳሰራ እያንገራገርካት ነው ምናምን በተባለው ነገር ነው። እውነት ለመናገር ቤተሰብ፣ እኔ ያልኩት ሰዎች የጻፉልኝን ነው የተናገርኩት። እኔ ደግሞ አብርሽ አያደርገውም ነው ያልኩት። አደርገውም አድርጎት ከሆነ ነውር ነው ያልኩት። እውነት አንዳንዶቻችሁ እኔን መታችሁ በኮመንታችሁ ጨፈጨፋችሁኝ አላችሁ። እኔ ያልኩት ልጅቱም ቪዲዮ ሰርታለች፣ ለእኔ ደግሞ በውስጥ የሚጽፉልኝ ብዙ ሰዎች አሉ። እውነት ነው ምላችሁ። እኔ ብዙ ሰዎች እንደውም ሙቢ ራሱ ደውሎ አንገራገራት። ኤፍሬም በሚዲያ ቪዲዮ ለቀሽ እንድናይሽ አንፈልግም አላት። እህቲቱ ሃይማኖት እየደወለች ረበሸቻት ተብሎ ሰምቻለሁ። ፍቅርም ቢሆን አብርሽ እንደዚህ ያደረገኝ አላለች። እውነት እኔ ተናዳችሁ ደግሞ እና አብርሽ ፍቅርን ሌላ ተንኮል ውስጥ ባትከቷት ደስ ይለኛል። ፍቅር ያለችው የማናቃቸው ሰዎች መጥተው ቀረጻችን ያስቆሙናል ነው ያለችው እንጂ አብርሽ እንደዚህ ያደረገኝ አላለችም። እኔ ቪዲዮ የሰራሁት አንዳንድ የአካባቢያችሁ ሰዎች የቡታጅራ ሰዎች የሆኑ በተከታታይ እንደዚህ አይነት መልእክቶችን ስለ ጻፉልኝ በቴሌግራሜ ለምን ይህን ነገር አልሰራውም እንደውም ያበጠው ይፈነዳል እሱም መልስ ይሰጣል ብዬ ሰርቼ ነበር። ብዙ እህቶች የማዳም ቅመሞችም ሰርተዋል በዚህ ጉዳይ። በያው ይህ ነገር እንግዲህ ይፋ ወጥቷል። ዛሬ አብርሽ ትንሽ ከፍቶትም ቢሆን ምላሽ ሰጥቷል። አዎ እውነት ግን ነው አብርሽ፣ እንደዚህ አይነት ነገሮች ስትሰራ አያምርብህም። ግን ምላሽ ግን ያስፈልጋል፣ ተንፈስ ማለት ያስፈልጋል። እውነት እኔ አስቀይሜ ከሆነ በጣም ይቅርታ። ፍቅርንም ባትቀየሟት ደስ ይለኛል። ምናልባት ፍቅር እማናቃቸው ሰዎች አለች እንጂ እና አብርሽ ናቸው አላለችም። ይህን ነገር ያሉት ምንድን ነው ኮመንታተሮች ናቸው ያበሳጯችሁ። እንደማየው ከሆነ እኔም አላበሳጫችሁም አይደለ አብርሽዬ? ሩታ አበሳጫችኋለሁ? ኖ እኔ አላበሳጫችሁም። እኔ እንደውም መዝናኛችሁ ነኛ። እኔን ያፈቀረ ልጅየው አብርሽዬ እኔን እኮ አፍቅሮኝ እየታየዋል። ዝም ብሎ እኮ ነው እኔ እኮ አልወደውም ምናምን እያልሽ እንደውም መዝናኛ ነው ያረጋችሁኝ አይደል? ተዝናናችሁብኝ፣ ፈታ ነው ያላችሁብኝ አይደል? ኦኬ ፈታ በሉብኝ፣ ችግር የለም የሚመቻችሁ። ለማንኛውም ሩታም ለምንድን ነው እንደዚህ የምትሰድቡኝ? ለእኔ ይሄ ስድብ ይገባኛል ስትይ በጣም ነው ያዘንኩት። እኔ ያፈቀርኩሽ እንጂ አልሰደብኩሽም። ኮመንት ላይ መጥቼ ስጽፍ እኔ ሚስቴና የሚስቴ ባለቤት እንኳን ደህና መጣችሁ ነው ምለው፣ እችን ቃላት እናገራለሁ። ከዛ ውጭ መጥፎ ነገር አላልኩም። እውነት አብርሽ ኮመንታችሁን አጻፉ፣ ግን እዩነ ብታዩነ ይጠቅመናል። ግን ኮመንታ ግን አጻፉ ያልከው እኔን ከሆነ ቤተሰብ እኔን ይመስላችኋል? እኔ ምለው እንኳን ደህና መጣችሁ ሚስቴና የሚስቴ ባለቤት ነው በቃ ምለው።
ليلا منم مالهم يا دمو بيهل من جيران يعني عقفو يكوما كوما يالو عبرش انجيني يالو نازم بيهل من جيرانو مياك عجين قاجي تشي كرالو اوكي قاجي تشي نمكارو لما نيو مودي افشو بيت سابوج يو زاري مطالو بيه بيناكر قواتشو ملكوار لما يمتهوت لمن هينيو يكاد مالتن شابرش تاقوات توسلو هنا كاني ملاش سلمي تابوكو عبرش نياس كايمي كوني كتانم دايكو فكرم بزي وست يالك باتم ونت فكر بك فيديو سسر عمتو ميربشو هسو چالو عالو سو يالكو اما ناك اچو سو چن يالكو انجي عبرش ويم اندهين تاكال نو بلا ليتا التنات گرتشم سلازي سوانم كند زي وست تامل كاچو چم نابرشي عبرشي عبرشي هتاسبو ما نمسو وخاسو هلاي مطفو نگر انده هتاسبو لالو بگزاویر سمنو ملمناچو سوام سساما نات عبات انده للات مسكي لج انده هونج ينان تقزي ياسفلگن يالبلا يالك قصة نبرنا هلاچوهم عبرشيني متودو رتاني متودو فكرنم لكن دن نسوارگاچو بتنكبا كبواتنا بتردوات بحاساباچو بتردوات دسي لينيال انيم هقونواني اونت هقونواني يعني راسو هقونواني كفكر مالتن كان عبرشم كقونواني قن عبرش لايتو بيدنا قرطرو نبر عندان سوج كميل ايفشو متبالج كيوتي وطا بيلين يعني انسو سم علامترات چلالو چو قريل يو درقوات چوم بيوان وست اي يارر يو اي يوات چو كومندال زفب سلن نسوم عال سارا اونت لما ناقر عبرش متفوسو ايدل سلال هون منون تسي يما لهيني هال يما له بفطاريو يسراو فيديونا فكرم على طفاچم عبرش نو علالچم يابرش بودن نو علالچم يالچون يو تاقالاچو بزي گداي وست فكرم كيوتاچين بتوچي ميل نو نغر فكرنم ميگابزا يمسلنيم انين ولات انين بلاچوين كهونه ياو انين لايتاچو بتناگرو ترو نبر እናንተ ግን የመጣችሁ በውስጥ አብርሽ እንዲያረጋት ሙቪ ደውሎ እንዲያረጋት ኤፍሬም በሚዲያ ማየት እንዳይሽ አልፈልግ ማለት ይያሉ መጣችሁ የጻፋችሁልኝ ሰዎች ግን ነውረኛ ናችሁ እነት ነውረኛ ናችሁ ያልተረጋገጠ ነገር እንዲያመጣችሁ እነሱም ተናደው መተው እንደዚህ እንዲሉ አይፈልግም ነበር በእውነት እናንተ ናችሁ ያሰሳታችሁን ለማንኛውም አብርሽ ናሩታ በጣም ይቀርታ እኔ አጥፍቼ ከሆነ ይቅርታ ጠይቃለሁ እውነት እኔ ከህይወታችሁ እንደወጣም ከፈለጋችሁ ያለቀስኩም ቢሆን ቪዲዮአችን ያያዩ ኮመንት አልጽፈ እውነት እኔን ከሆነ ቤተሰብኔን ይመስላችኋል እስኪ አንዳንድ ሰዎች ከህይወታችን ውጡ ያለው እኔን ይመስላችኋል እኔን ከሆነ ንገሩኝ በኮመንት እኔን ከሆነ እኔ ማልመጣ አልናገር ችግር የለም አብርሽ እንዳይከፋ እኔ እንደውም በቅርቡ መጥቼ ቡታጅራን ታስጎበኘኛለህ አብሬ ቪዲዮ ሰራለሁ አብሬያችሁ በቃ ከእናንተ ጋር ሁኜ ላንድ ወር እናንተ ጋር ለመምጣት አስቤ ነበር ግን እኔን በክፉ ነገር አስበኝ ከሆነ እኔ አብርሽ ይቅርታ ነው ጠይቀ አብርሽ ወንድሜ ይቅርታ ነው ጠይቀ እኔ በእውነት እኔ አፈቀርኩ እንጂ እኔ ክፉ ነገር አልሰራሁም እኔ ምሉት እኔ ተናገርኩት ነገር ሁሉ ተንኮል የሚመስላችሁ ሰዎች ግን እኔ ለምንድን ነው እኔ ሰው አይወጣልኝ ምናገረው ነገር ሁሉ ተቀባይነት የለው ምን አርግ ይሄ እኔ እኮ ውስጥ የውሃኩ ግን እኔ ለምንድን ነው ግን ይሁን ነገር ተናግሬ አጣፋ ነው በቃ ወንጀል ከመውደድ ከመፋቀር ለሰው ልጅ ከታደለው ካንደነት ካብሮነትም ጽንፍ ፈጣሪ መንካቹ ካለው የኔ ልብ ምንኛ ቢበድል ከዚህ ጸጋይ ጎደለው ልብሽስ ምንኛ ቢጨክን ንጹህ ፍቅረንም በኛለው የኔ ልብ ምንኛ ቢበድል ከዚህ ጸጋይ ጎደለው ቻቢት ሰዎች መልካም ጊዜ ይሁንላችሁ መልካም በሌላ ቪዲዮ እንገናኛለን ለዚህ ቻናል አዲስ ሆናችሁ ቻናሉን ሰብስክራይብ ማድረግ ቤተሰብ ሁኑ ያው በሌላ ቪዲዮ ባልኳችሁ ቪዲዮ መጣለሁኝ ወዳችኋለሁ አከብራችኋለሁ መልካም ጊዜ ይሁንላችሁ